ሰላም ጤና ይስጥልን እንደምን ሰንብታችኋል? እንግዲህ በተነጋገርነው መሰረት ሚርዳድን ይዤ መጥቻለሁ። ዛሬ አስቤ የነበረው ምዕራፍ 11 12 እና 13 ነበር፣ ግን ሳይው ምዕራፍ 11 ለብቻው መቅረብ ያለበት ነው። እሱ ላይ 12 እና 13ን መጨመር አንድም ኦቨርዶዝ ያረጋል ቁም ነገሩን። ሁለቱም ምዕራፍ 11 በባህሪው ለብቻው መቅረብ ያለበት ነው፣ ምክንያቱም ሚርዳድ ያለውን ካለ በኋላ ራሱ ይህን እንኳ መናገር የለብኝም፣ ምክንያቱም አሁን ልትሰሙት ስለሆነ እንዳላበላሽባችሁ። እና የተለየ ሚርዳድ ነው ምዕራፍ 11 ለብቻው መቅረብ አለበት ብዬ ወሰንኩ። ምክንያቱም ሙሉ መጽሐፉን ከመተርጎሜ በፊት ራሱ መጀመሪያ የተረጎምኩት ምዕራፍ 11 ነበር። በኋላ ጓደኞቼ ሁሉንም ተርጉመው ብለው ገፋፍተው ነው ሙሉን የተረጎምኩት። እና ምዕራፍ 11 ስፔሻል ሚርዳድ ነው። ሚርዳድ ስለ ፍቅር ያወራበት፣ ሚርዳድ በገና አምጡልኝ ብሎ በበገና ያዜመበት ስፔሻል ሚርዳድ ነው። ስለዚህ ሚርዳድ ምዕራፍ 11 ይቀጥላል። በነገራችን ላይ እዚህ ምዕራፍ ውስጥ ያሉ የተወሰኑ አረፍተ ነገሮች ትንታኔ የሚያስፈልጋቸው ይመስለኛል እና እጄን መጽሐፍ ውስጥ ማስገባት እንኳ አልፈልግም ነበር ግን የሚያስፈልጋቸው ይመስለኛል እና አልወሰንኩም። ግን በሚቀጥለው ምዕራፍ 12 13 እና 14ን ሳቀርብ መግቢያው ላይ የተወሰነ ነገር ማለት ይኖርብኛል ብዬ አስባለሁ። ምክንያቱም አለበለዚያ ምናልባት ሚስ አንደርስቱ ሊደረጉ ይችላሉ። ግን ይሄ የተለየ ቤስት ምዕራፍ ነው። የተለየ ነው ማለት አልፈልግም ነበር ግን እዚህ ስፔሻል ሚርዳድ። እንግዲህ ሰምታችሁ ከጨረሳችሁ በኋላ ከወደዳችሁ ለጓደኞቻችሁ አጋሩ፣ እንዲሁም ደግሞ ሌሎች ትረካዎችንም ይዩና ለምትወዷቸው ጓደኞቻችሁ ይሄ ለእንትና ይሆናል፣ ይሄ እንትናን ይወደዋል ለምትሉት እንድታጋሩልኝ እፈልጋለሁ። ምክንያቱም እንደዚህ ካደረጋችሁልኝ ምናልባትም በየቀኑ እንደዚህ አይነት ትረካዎችን ይዤ የምመጣበት ሁኔታ ሊፈጠር ይችላል። ስለዚህ አጋሩልኝ። ይህንንም ቻናል ውስጥ ገብታችሁ የመሰጣችሁን ይሄ ለእንትና ይሆናል ይሄ ለእንትና ይሆናል የምትሉትን እንድታጋሩልኝ ጠይቃችኋለሁ። ሚርዳድ ስፔሻል ምዕራፍ 11 ይቀጥላል። ሰላም። ምዕራፍ 11 ፍቅር የእግዚአብሔር ሕግ ነው። ሚርዳድ የሁለት ባልደረቦችን የሻከረ ወዳጅነት ይፋ ወጣ። በገና አምጡልኝ ብሎ ስለ አዲሷ ከጥፋት ማምለጫ መርከብ ስለ አዲስ ውሃ መራዜ ነው። ሚርዳድ ፍቅር የእግዚአብሔር ሕግ ነው። የምትኖሩት ፍቅርን ትማሩ ዘንድ ነው፣ የምታፈቅሩትም መኖርን ትችሉ ዘንድ። ለሰው ልጅም ከዚህ ውጪ ሌላ ትምህርት አያሻውም። ማፍቀር ማለትስ ምንድን ነው? አፍቃሪ ተፈቃሪውን ለዘላለም ወደ ራሱ ስቦ ሁለቱ አንድ እንዲሆኑ እንጂ። ደግሞስ ማንን ወይም ምንን ይሆን ማፍቀር የሚገባ? እውን ከሕይወት ዛፍ ቅጠሎች አንዷን መርጦ ልብ ያጋተውን መላውን ፍቅር ማዝነብ ይገባ ይሆን? ግና ቅጠሉን ያፈራው ቅርንጫፍ፣ ቅርንጫፉን የያዘው ግንድ፣ ግንዱን ያቀፈው ቅርፊትስ? ቅርፊት ግንዱን፣ ቅጠላቅጠል ቅርንጫፎቹን የመገቡት ስሮችስ? ስሮቹንስ ያቀፈው አፈር፣ አፈሩንስ ያለማው ፀሐይ፣ ውቅያኖስ አየሩስ? ዛፍ ላይ ያለ ትንሽ ቅጠል ለፍቅራችሁ ከተገባች መላ ዛፉን ምን ያክል እጥፍ ትወዱት? ከአጠቃላዩ ነጥሎ አንዱን ክፋ የሚወድ ፍቅር ራሱን ለሐዘን አሽቷል ቀድሞ ነገር። እናንተ ግን ከአንድ ዛፍ ቅርንጫፍ እንኳ እልፍ አላፍ ቅጠሎች አሉ። አንዱ ጤነኛ፣ አንዱ ታማሚ፣ ገሚሱ ቆንጆ፣ ሌላው አስቀያሚ፣ ከፊሉ ግዙፍ፣ ከፊሉ ድውይ አማርጦ መውደድ አይገባም ወይ ስትሉ ሰማው። እኔ ግን እንዲህ እላችኋለሁ፣ ከታማሚው መጠውለግ ነው የጤነኛው ትኩስነት የሚመነጭ። እናም እንዲህ እላችኋለሁ፣ አስቀያሚነት የውበት መኳያዋ ቀለምና ብሩሿ ነው። ኧረ ለመሆኑ ድውዩ ቁመቱን ለለግላጋው ባይሰጥ ለግላጋው መለሎ የሚሆን ይመስላችኋል? እናንተ የሕይወት ዛፍ ናችሁ። ራሳችሁ ላለመከፋፈል ተጠንቅቁ። ፍሬን በፍሬ ላይ፣ ቅጠልም በቅጠል ላይ፣ ቅርንጫፍን በቅርንጫፍ ላይ አታስነሱ። ግንዱንም በስሮቹ ላይ፣ ዛፉንም ከእናት አፈሩ አታጣሉ፣ አታናቅሱ። ይህ ደግሞ በእርግጥም አንዱን ከሌላው አስበልጣችሁ ወይም ከተቀረው ሁሉ ለይታችሁ ስትወዱ የምታደርጉት ነው። አሁን እናንት ሁላችሁም
የህይወት ዛፍ ናችሁ። ስራችሁም የትም ነው፣ ቅርንጫፍና ቅጠሎቻችሁም በሁሉም ስፍራ፣ ፍሬዎቻችሁም በሁሉም አፍ ውስጥ። በዚያ ዛፍ ላይ ያሉት የትኞቹም ፍሬዎች፣ የትኞቹም ቅርንጫፍና ቅጠሎች፣ የትኞቹም ስሮች የእናንተው ፍሬ፣ የእናንተው ቅጠልና ቅርንጫፍ የእናንተው ስሮች ናቸው። ዛፉ ጣፋጭና ባለማራኪ መዓዛ ፍሬ ቢቸር፣ ሁሌ ጠንካራና ፍጹም አረንጓዴ ሆኖ ቢታይ፣ ስሮቹን ወደ መገባችሁበት የህይወት ወለላ እዩ። ፍቅር የህይወት ወለላ ነው፣ ጥላቻ ደግሞ የሞት መግል። ፍቅር ግን ልክ እንደ ደም ሳይታጎልና ሳይገደብ በህይወት ስሮች ውስጥ ሊፈስ ይገባዋል። የደም ፍሰት ሲገደብ በሽታና ወረርሽኝ ይሆናል። ጥላቻስ ምንድን ነው? ለጠዩም ለተጠዩም፣ ለመጋቢውም ለተመጋቢውም ገዳይ መርዝ የሆነ የታፈነ የተገደበ ፍቅር እንጂ። በሕይወት ዛፋችሁ ላይ ያለች ቢጫ ቅጠል ሌላም ሳትሆን ፍቅር ያስጣሏት ቅጠል ነች። ቢጫዋን ቅጠል አትውቀሷት። ደርቆ የተንጨፈረረው ቅርንጫፍም ሌላም ሳይሆን ፍቅር የተራበ ቅርንጫፍ ነው። የደረቀውን ቅርንጫፍ አትውቀሱት። የበሰበሰው ፍሬም ቢሆን ሌላም ሳይሆን ጥላቻ የመረዘው ፍሬ ነው። የበሰበሰውን ፍሬ አትኮንኑት። ይልቁንም የሕይወትን ወለላ ለጥቂቶች ብቻ ቸሮ ለብዙዎች የሚነፍገውን በዚህም ራሱን ጭምር የነፈገውን እውርና ንፉግ ልባችሁን ውቀሱ። የፍቅር መጸነሻው የመውደድ አብራኩ ራስን ማፍቀር ነው። የራስ ፍቅር ቢኖር እንጂ ፍቅር የሚባል ጨርሶ የለም፣ የሚቻልም አይደለም። ከሁሉን አቃፊው እኔነት በቀር የቱም እኔነት እውን አይደለም። ስለዚህም እግዚአብሔር መላ ፍቅር ነው፣ ምክንያቱም ራሱን ይወዳልና። ፍቅር ካሳመመ መውደድ ስቃይ ከሆነብህ፣ እውነት እልሃለሁ እስካሁን ድረስ እውነተኛው ማንነትህ የፍቅር ወርቃማ ቁልፍ ገና እጅህ አልገባም ማለት ነው። አላፊ ጠፊ እኔነትን ስላፈቀርክ ፍቅርህም እንዲሁ አላፊ ጠፊ ነው። የወንድ ሴትን ማፍቀር ፍቅር አይደለም፣ ይልቁንም የሩቅ ተምሳሌቱ ነው። ወላጅ ለልጁ ያለው ፍቅርም ሌላም ሳይሆን የፍቅር ቤተ መቅደስ ደጀ ሰላሙ ነው። የትኛውም ወንድ የሁሉም ሴት አፍቃሪ፣ የትኛዋም ሴት የሁሉም ወንድ አፍቃሪ እስክትሆን ድረስ፣ የትኛውም ልጅ የሁሉም ወላጅ ልጅ፣ የትኛውም ወላጅ የሁሉም ልጅ ወላጅ እስኪሆን ድረስ፣ ወንዶችና ሴቶች ስጋና አጥንት ከስጋና አጥንት ጋር ስለመተቃቀፍ ይለፍፉ እንጂ ፈጽሞ በተቀደሰው የፍቅር ስም ሰይመው አያርክሱት። ይህ የፍቅርን ስም ማጠልሸት ነውና። አንድ እንኳ ጠላት ካለ ምንም ጓደኛ እንደሌለህ እወቀው። ጠላትነት ያሸመቀ ልብ ለወዳጅ ማደሪያ ይሆናል እንዴ? በልቦቻችሁ የጥላቻ ዘር እስካለ ድረስ የፍቅርን ሐሴት አታውቋትም። የሕይወት ወለላ ለሁሉም መግባችሁ ለአንዲት ቅንጣት ነፍሳት ብትነፍጉ ያቺ የተነፈገችዋ ሕይወታችሁን ታመረዋለች። የቱንም ነገር ሆነ ማንንም ስትወዱ እንደ እውነቱ ከሆነ የምትወዱት ራሳችሁን ነው። ስትጠሉም እንዲሁ ነው። የቱንም ነገር ሆነ ማንንም ስትጠሉ እንደ እውነቱ የምትጠሉት ራሳችሁን ነው። የምትወዱትና የምትጠሉት ልክ እንደ አንድ ሳንቲም ሁለት ገጽታዎች ላይነጣጠሉ ተጣምረዋልና። ለራሳችሁ ታማኝ ብትሆኑ ኖሮ የምትወዱትንና የሚወዳችሁን ከመውደዳችሁ በፊት የምትጠሉትንና የሚጠላችሁን ትወዱ ነበር። ፍቅር መልካም ምግባር አይደለም። ፍቅር መሠረታዊ ፍላጎት ነው። ከዳቦና ከውሃ ከአየርና ከብርሃን የበለጠ ፍቅር ያሻችኋል። ማንም በማፍቀሩ አይኩራራ። ይልቁንም ነፃ ሆናችሁ እንዲሁ በዘፈቀደ አየሩን ወደ ውስጥ እንደምትስቡትና እንደምታስወጡት ሁሉ ፍቅርንም እንዲሁ በነፃነት ልብም ሳትሉ ተንፍሱት። ፍቅር ማንም እንዲያወድሰው አይሻም። ይልቁንም ለፍቅር የተገባ ልብ ሲያገኝ ያን ልብ ያወድስ ይቀድሰዋል እንጂ። ከፍቅርህ ወሮታ አትጠብቅ። ፍቅር በራሱ ለፍቅር በቂ ሽልማቱ ነው፣ ልክ ጥላቻ ለጥላቻ በቂ ቅጣቱ እንደሆነው ሁሉ። ከፍቅር ጋር ሂሳብ አትተሳሰቡ። ፍቅር ሂሳብ የሚያወራርደው ከራሱ ጋር ብቻ ነውና ተጠያቂነቱም ለማንም ሳይሆን ለራሱ ብቻ። ፍቅር አያበድርም፣ አያውስምም። ፍቅር አይገዛም፣ አይሸጥምም። ሲሰጥ ግን ሁለመናውን ይሰጣል፣ ሲወስድም ሁለመናውን ይወስዳል። መቀበሉ በራሱ መስጠት ነው፣ መስጠቱም በራሱ መቀበል። እናም ለዛሬም ለነገም ለከነጎዲያም እንዲሁ ነው። ራሱን ሳይሰስት ለባሕሩ የሚለግስ የትኛውም ወንዝ ዘወትር በባሕሩ ደግሞ እንደሚሞላ ሁሉ እናንተም እንዲሁ ፍቅር መልሶ የሞላችሁ ዘንድ ራሳችሁን አንጠፍጥፋችሁ ለፍቅር ስጡ። አሁን የባሕሩን ስጦታ ከባሕሩ የሚነፍግ ኩሬ መጨረሻው መበስበስም አይደል? በፍቅር ትንሽ ወይም ትልቅ የሚሉት ነገር የለም።
ፍቅርን መለካት መመተር ለፍቅር ደረጃ ማውጣት ስትሞክር ፍቅር መራር ትዝታዎቹን አስተካክፎብስ ይላል። በፍቅር ዘንድ ትላንት ወይም ዛሬ፣ ዛሬ ወይም ነገ፣ እዚ ወይም እዚያ ብሎ ነገር የለም። ሁሉም ወቅቶች ፍቅር ወቅቶች ናቸው። የትኛውም ቦታ ቢሆን ለፍቅር ማረፊያነት የተገባ ፍቅርን ወሰንም ሆነ ዳር ድንበር ካቴናም ሆነ የተዘጋ በር አይገድበውም። የትኛውም መሰናክል ጉዞን ያሰናክለው ፍቅርም በተቀደሰው የፍቅር ስም ለመጠራት ባልተገባው። ዘወትር ፍቅር ውር ነው ብላችሁ ስታወሩ ሰማለሁ። አሁን አፍቃሪ በተፈቃሪው ላይ አንዳችም እንከናያይም ማለታችሁ ነው። እኔ ግን እላችኋለሁ ይህ አይነቱ አለማየት የማየት ከፍታ ጫፍ ነው። በምንም ነገር ላይ እንከናታዩ ዘንድ ምን ነው ሁሌ በታወራችሁ? አይ የፍቅር አይኖችማ ንጹሕ የጠሩና ሰርስረው የሚያዩ ብሌኖች ናቸው። ስለዚህም ምንም እንከናያዩ። አሁን ፍቅር አይኖቻችሁን ሲያበራው ያኔ ለፍቅራችሁ ያልተገባ ምንም ነገር አታዩም። በርግጥም ፍቅር አልባ የተንሸዋረረ አይን ብቻ ነው በሌሎች ላይ ስተት ፍለጋ የሚተጋ። የትኛውም የሚያያቸው እንከኖችም የሌላም ሳይሆኑ የራሱ ናቸው። ፍቅር አንድ ያደርጋል፣ ጥላቻ ይበትናል። የመሰዊያው ጫፍ የምትሉት ግዙፍ ያለት ክምር እንኳ በፍቅር እጅ ባያያዝ ተበታትኖ በበረረ። ይሄ በስባሽ ገላችሁ መፍረስን የመከተው እያንዳንዷን ያካለዋስ በጥልቅ ፍቅር ብትወዱ ነው። ፍቅር በሕይወት ማራኪ ዜማ የሚደንስ ሰላም ነው። ጥላቻ ጨካኝ የሞት ጥላ ያጠላበት የተቅበዘበዘ ጦርነት ነው። የቱን ትመርጣላችሁ? ፍቅርና ዘላለማዊ ሰላምን ወይንስ ጥላቻንና ማለቂያ የለሽ ጦርነትን? መላዋ ምድር እናንተው ሲያው ነች። ሰማየ ሰማያቱና የሰማየ ሰማያቱ አለቆች እናንተው ሲያው ናቸው። ስለዚህም ራሳችሁን የምትወዱ ከሆነ ምድርንና መላ ፍጡራኖቿን ውደዱ። እናም ራሳችሁን የምትወዱ ከሆነ ሰማያቱንና አገልጋዮቹን በመላ ውደዱ። ለምንድነው ናሮንዳን የምጠለው አቢማር? ናሮንዳ በመምህሩ የድንገቴ ድምፅና የሐሳብ አቅጣጫ ለውጥ ሁላችንም በድንጋጤ ክው ብለን ቀረን። የወዳጅነታችንን መሻከር በጥንቃቄ ከሁሉም ደብቀን ስለያዝነው ማንም ሊያውቅብን አይችልም ብለን የነበርነው እኔና አቢማር ወደ እኛ በተወረወረው ጥያቄ የምንናገረው ጠፍቶን ጸጣል። ሁሉም አይኖቹን በመገረም እኛ ላይ ተክሎ ከአቢማር ከንፈሮች የሚወጣውን ለመስማት ይጠብቅ ገባ። አቢማር በወቀሳ አይን እያየኝ፣ ናሮንዳ አንተን አይደል ለመምህሩ የነገርከው? ናሮንዳ አቢማር መምህሩ ሲል ልቤ በሐሴት ቀለጠ። ምክንያቱም ሚርዳድ ራሱን ከመግለጹ እጅግ በጣም አስቀድሞ በዚህ ቃል ዙሪያ ነበር የኔና የእሷ ለመስማማት። እኔ በሰዎች ልብ ብርሃን ሊያጭር ወደ እውነት መንገድ ሊመራን የመጣ መምህር ነው ስል፣ አቢማር ግን ተራ ሰው ነው ነበር የሚለኝ። ሚርዳድ ናሮንዳን በጥርጣሬ አትየው አቢማር፣ እሱ ከወቀሳ ነፃ ነውና። አቢማር እና ታዲያ ማን ነገርህ ይባላል? የሰዎችን አንጎል ማንበብ ትችላለህ ማለት ነው? ሚርዳድ ሚርዳድ ሰላይም ሆነ አስተርጓሚ አያሻውም። ሚርዳድ እንደሚወድ አንተም ብትወደው በቀላሉ አንጎሉን ማንበብ በልብ ውስጥ ያለውን ማየት ትችል ነበር። አቢማር እውርና ደንቆሮን እኔን ይቅር በለኝ መምህር ሆይ፣ ዓይንና ጆሮዬን ክፈትልኝ ለማየትና ለመስማት ጓጉቻለሁና። ሚርዳድ ተአምር ሰሪው ፍቅር ብቻ ነው። ታይ ዘንድ ፍቅር በዓይን ብሌላ ይስፈፍ፣ ትሰማ ዘንድ ፍቅር በጆሮ ታምቡር ይንገስ። አቢማር ግን እኮ ማንንም አልጠላም ናሮንዳንም ጭምር። ሚርዳድ አለመጥላት ማፍቀር አይደለም አቢማር፣ ፍቅር አድራጊ ኃይል ነውና። እናም እያንዳንዷን እርምጃና ሂደትህን ካልመራ መንገድህን አታገኘውም። እያንዳንዱን ሐሳብና ምኞትህን ካልሞላውም ምኞቶች ለሕልሞች ሳማ፣ ሐሳቦችም ለቀኖች ሙሾ ነው የሚሆኑት። እና እነሆ ልቤ በገና ሆነ፣ ማዜማ አማረኝ። በገና ወዴት አለ ደጉ ዛሞራ? ዛሞራ ሄጄ ላምጣው መምህር ሆይ። ሚርዳድ ሂድ አምጣው ዛሞራ። ናሮንዳ ዛሞራ ወዲያው ተነስቶ በገናውን ሊያመጣ ሄደ። የተቀረው በፍጹም መደነቅ እርስ በርስ ተያይቶ ጸጥ አለ። ዛሞራ በገናውን ይዞ ሲመጣ መምህሩ በቀስታ ከእጁ ተቀብሎ በታላቅ ፍቅር አቀርቅሮ ሁሉንም አውታሮች ቃኘና በጣቶቹ እየደረደረ ያዜም ጀመር።
ሚርዳድ ካፒቴኑ ግዘር ነው ቅዘፊ መርከቤ ገሃነም ሳቱን በሟች በኗሪው ላይ ቢያዘንብ ከሰማይ በቀለጠ አለት ጎርፍ ምድር ሞልታ ቢታይ ከህዋው ካድማስ ሁሉ ተጠራርጎ ምልክት የሚሆን አንዳች ነገር ጠፍቶ ሞት እልቂት ቢያጓራ ሲኦሉ ተከፍቶ ስቲ እንዳልሰማ ጉዞ እንዴት ይሆናል በሞት ተከብቤ መሪሽ እንደው ግዜር ነው ቅዘፊ መርከቤ ፍቅር ነው ኮምፓስሽ ቀጥ መርከቤ ሆይ ሰሜን ደቡብ ሂጂ ምዕራብ ምስራቁኔ ሰንዱቅሽን ክፈች ሀብትሽን አዳርሽ ለሁሉም አከፋፊ ያንሳሽ ማዕበሉ ቁጭ በያናቱ ላይ ጽልመት ለዋጣቸው አቅጣጫውን መሪ ብርሃንሽ ይታይ ፍቅር ነው ኮምፓስሽ ቀጥ መርከቤ ሆይ እምነት ነው መልክሽ ተጓዥ መርከቤ መብረቋ አጥበርብሮ ነጎድጓድ ቢያጓራ ምድር ተንቀርቅባ ቢገመስ ተራራ የሰው ልብ ውርዶ በፍርሃት ቢረታ ጭራሽ ቢዘነጋው ቅዱሱ ብሊታ ስጋትን ወግድ በይ እምነትሽን ንጂ እሱ ነው መልክሽ መርከቤ ተጓዢ ናሩንዳ በቅፏ ሆኖ ጡቷን እየማገው ዳለው ልጇ ዘለስ ብላ በስስት እንደምታይ ፍቅር ያሰከራት እናት መምህሩም ማዜሙን አብቅቶ በገናውን እንዳቀፈ ባርምሞ አቀረቀረ የበገናው ታርሚ ደረድረው ጣት ባይኖርም ካፒቴኑ ግዜር ነው ቅዘፊ መርከቤን ማዜሙን አልተውም የመምህሩ ከናፍርት ተገጥሞ ቢዘጉም ድምፁ ግን ለአንድ አፍታ በጎጆ አናይንቶ ተርገበገበና በሞገድ ተንሳፎ አሻግሮ ወዳሉት የተራራው ጫፎች ከታች ወዳሉት ኮረብታና ሸለቆች ከሩቅ ወደሚታየው እረፍት ያጣ ባህር ከላይ ወደ ተደፋው ሰማያዊ ሆአረገ እዚያ ድምፅ ውስጥ ወርዋሪ ኮከብና ቀስተ ደመና ነበረ ረእደትና ማዕበል የሚያፏጭ ንፋስና ዜማ ያሳበዳቶፍ ነበረች በስስ ጤዛ ባጋ ተጭጋግ የተሸፈኑ አጉረምራሚ ባህሮች ነበሩ እናም ደግሞ መላ ፍጥረት ይህን ሁነት በሐሴት ምስጋና እየሰማ ያለ ነው የሚመስለው መቼ ብቻ ባለ ሰንሰለታማ ነጫጮቹ ተራሮች የመሰዊያውን ጫፍ አቅፈው ድንገት ምድርን ለቀው በታላቅ ኃይልና ግርማ አቅጣጫ በማወቅ ስልጣን በህዋው ሚንሳፈፉ ሚቀስፉ ነው የሚመስለው ከዚያ በኋላ ባሉት 3 ቀናት መምህሩ ለማንም ምንም አልተናገረም።